የግጥሙ ርዕስ እውነት ማራናታ። ጨልሞ ሳይቀኑ እየገባኝ ያለው ልትመጣ መሆኑ። ጨልሞ ሳይቀኑ እየገባኝ ያለው ልትመጣ መሆኑ። ልትመጣ ነው አይደል? በደጅ ነህ አይደል? የምንሰማው ሁሉ የምናየው ሁሉ የምንሆነው ሁሉ ይሄ ሁሉ በደል ምድሪቷን ሲሞላ ልትመጣ መሆኑን ከመረዳት ሌላ ምን አማራጭ አለኝ ቢኖር የምመርጠው? ይልቅስ ጌታ ሆይ ለጠያቂ ልቤ አንድ መልስ ስጠው። ልትመጣ ነው አይደል? ስሰበክ የኖርኩት ጆሮዬን ያደማኝ አሜን ያላልኩለት እንደ እውነተኛ አማኝ የመምጣት ነገር አወሱ ነበር። ምስራች ነው ሲባል ያላንዳች እልልታ ያሳለፍኩት ርስ በብዙ ቸልታ የመምጣት ነገር አወሱ ነበር። ትመጣለህ ስባል ማራናታም እንድል ሲነገረኝ ኖሬ ሁሉም የገባኝ ግን ውዴ ገና ዛሬ እኔ እንጃ ቀጥሎ ምን እንደሚፈጠር እኔ እንጃ። ይኸው ልቤ አልፏል ከመጠርጠር እኔ እንጃ ይለኛል ጀማምሮታል ማመን እና የሞትክልን የመጨረሻው ነው ያለንበት ዘመን። በድፍረት አይደለም በምህረት ቆሜ እጠይቅሃለሁ እጅግ ቀርቧል አይደል የዓለም ፍጻሜ። ማንም ባያውቀውም ቀንና ሰዓቱን ተናግረ ነበረ መምጫ ምልክቱን እና ያልከው ሁሉ እየተፈጸመ እንኳንስ ሌሊቱ ቀኑ እየጨለመ እያስታወቀ ነው ድንገተኛ መምጫ እንደተቃረበ። ይኸውልህ ልቤ ከሰማይ የሆነ መልስህን ተራበ። ካየን ወደ ዓለም አንዳች ተስፋ የለም። ከተመለከትን ዙሪያችንን ቅኝት ካሰኘን ካማረን ጥፋታችን ማብቂያ አይኖረውምና እባክህን ማረን። አሜን ማረን። ያለፈውን ሁሉ ምህረት ሽሮት ፍቅር ይክደነው እንዳንጠብቅ ስጋዊነታችን ልጅነታችንን እንዳኮሰመነው። ንገረኝ ያልክ እንደው ስነግር የልቤን ስነግር ካንጀቴ እንግዳዬ ሆይ አልተሰነዳዳም ስላንተ ማጀቴ። ንገረኝ ያልክ እንደው ስነግርህ እውነቱን ስነግርህ ሐቂቃ ብትቀሰቅሰኝም እንደተኛዋለው ለቃል ሳልነቃ። ንገረኝ ያልክ እንደው ስነግርህ ህመሜን ስነግርህ ቁስሌን ከወጋሪዎቼ ብታስመልጠኝም አልተውኩም አመሌን። ንገረኝ ያልክ እንደው ስነግርህ ሁሉንም ስነግርህ ሳላስቀር ገና አልኖርኩልህም በአንደበት መድረክ ላይ ከመናገር በቀር። ንገረኝ ያልክ እንደው ስነግርህ ምስጢሬን ስነግርህ ሳልደብቅ መኖር ያላቆምኩት ከመምጣት በፊት እንደምትጎበኘኝ አንተኑ ስጠብቅ። ንገርህ አይደለም መጣለው ካልከኝ ቢያልፉም ዓመታት ቢቆጠርም ዘመን አልጸዳም ጓዳዬ ያልቀናም ጎጄ ያልጀጋገንኩኝም ላንተ ለመታመን። ንገርህ አይደለም በጭቃ ለውሰ በእጆቼ ዳሰ አይኖቼ ሲበሩ ከሰው ተሸሽጌ ተለማምጃለሁ ማፍጠጥ ለነውሩ። ልንገርህ አይደለም ከተጋደምኩበት ፍቅር ሲያስነሳኝ ማንከሴን ሲያስረሳኝ ወደ ዓለም እየሮጥኩ እግሬን የሰጠሁት ምኞቴ ያከሳኝ። ልንገርህ አይደለም እንዳገለግል ከጎባጣነቴ ስታወጣኝ ነፃ እኔ ግን የታየኝ ጎንበስ ቀና ማለት መድከም ለአመፃ። ልንገርህ አይደለም በድን ሆኜ እንዳልኖር ተአምር ስትሰራ መነሻዬን ካድኩኝ ስላደረክልኝ እንኳን ስላወራ። ልንገርህ አይደለም አልጠፋኝም ውዴ የመምጣት ነገር ለኔ እንደቀለለ። ግና አልዋሽህም በየማለዳዬ የላክልኝ ምረት በትኩሱ ደም የሚደረግልኝ ኃጢአቴ ሽረት ይነካዋል ልቤን ያንሰፈስፈዋል። ግና አልዋሽህም በየማለዳዬ የላክልኝ ምህረት በትኩሱ ደም የሚደረግልኝ ኃጢአቴ ሽረት ይነካዋል ልቤን ያንሰፈስፈዋል። አሁን እኔ የምሻው አዳር ለመቀየር ባለህበት መዋል። ልብስ እስከሚቀደድ በንጉሥ በባሪያ በሕፃን በአዋቂ ፊት በሁሉ መዋረድ። ክብር እስከሚገፈፍ በብርቱ ጡንቻዎች በተያዘ ጅራፍ 40 እስከመገረፍ ደቆ እስከመናቅ ደም አልበቃ ብሎ ገላ እስከመታጠብ በጭፍራዎች ምራቅ። ጉልበት እስኪሰበር በዛለ ትከሻ ዝሎ እስከመሸከም የእልፎችን ቀንበር ደምቶ እስከመቀጠል በመዳፍ ባለፉ የሚስማሮችን ካር እንደርጉም መንጠልጠል። ሞት እስከመናፈቅ ዓለምን ለመፍጠር ከደከምከው በላይ ለማዳን መራቀቅ። አውቀህበት ውዴ ችለህበት ውዴ ሞታችንን ገለ ትንሣኤ በማድረግ ሄደ የነበርከው ወደ ላይ በማድረግ ልትመጣ ነው አይደል?
ልትመጣ ነው አይደል? በድካሜ ብዛት ከኖረበት እድሜ ቢያንስ አንዷን ዕለት የቤትህን ጣዕም ኖሮ እንደቀመሰ የቅፍህን ጠረን ምጎ በፍሳህ እንደተነፈሰ ከእግር ስር ተገኝቶ ቃል እንደተማረ ከመንፈስ ባርኮት ጮሆ እንደዘመረ በፍቅር ተነክቶ ተማርኮ እንዳነባ በናፍቆት ብዛት ፈጥኖ ተሽቀዳድሞ እንደሰጠህ መባ ለጌትነትህም መገዛትን መርጦ እንዳነሳ እጁን ለአምላክነትህም ኢየሱስ እንዳለ አውቆ አማላጁን አዎ እንዲያ ውዴ ልቤ አንተን ይላል ከዓለም እልፍ ቀን የቤተ አንድ ዕለት ይልቅ የለም እንዴ? ምን አገባው ሰይጣን? ምን አገባው ሰይጣን? ምን አገባው ሰይጣን? ምን አገባው ሰይጣን? ምህረት ባጸናው ፍቅራችን መካከል አይኖረውም ቦታ። ምን አገባው ሰይጣን? ፍቅር ካጸደቀው ጽኑ መናፈቂ አላርፍም ለአፍታ። ሕይወት አስተዋውቀ ብርሃን የሆንከኝ እዛ ጎልጎታ ላይ ናፍቅ ያለው እውነት ማራናታ። አይገባት ለዓለም ጥልቅ ነው ረቂቅ ልዩ ነው ሚስጥሩ። ምድራዊ አይደለም ከሰማይ ይመጣል መሲህ ከነ ክብሩ። የሌባ አመጣጥ እንደሆነው ሁሉ እጅግ ድንገተኛ የምስራች ላንተ የምስራች ላንቺ የምስራች ለኛ ነፍሳችንን መርቶ ሊወስዳት ወደ ቤት መልካሙ እረኛ ይመጣል ኢየሱስ እንደ ትናንትና በቁማነተኛ። ሊመጣ ነው አይደል? ሊመጣ ነው እኮ እንበለው እንደዚህ በድካሜ ምክንያት ከኖረበት እድሜ ቢያንስ አንዷን ዕለት የቤትህን ጣዕም ኖሮ እንደቀመሰ የቅፍህን ጠረን ምጎ በፍሳህ እንደተነፈሰ ከእግር ስር ተገኝቶ ቃል እንደተማረ ከመንፈስ ባርኮት ጮሆ እንደዘመረ ከፍቅር ተነክቶ ተማርኮ እንዳነባ በናፍቆትህ ብዛት ፈጥኖ ተሽቀዳድሞ እንደሰጠህ መባ ለጌትነትህም መገዛትን መርጦ እንዳነሳ እጁን ለአምላክነትህም ኢየሱስ እንዳለ አውቆ አማላጁን አዎ እንዲያ ውዴ ልቤ አንተን ይላል ከዓለም እልፍ ቀን የቤተ አንድ ዕለት ይልቅ የለም እንዴ? ምን አገባው ሰይጣን? ምን አገባው ሰይጣን? ምሕረትህ ባጸናው ፍቅራችን መካከል አይኖረውም ቦታ። ምን አገባው ሰይጣን? ፍቅር ካጸደቀው ጽኑ መናፈቄ አላርፍም ለአፍታ። ወልደኸኝ በምጥ ሕይወት አስተዋውቀ ብርሃን የሆንከኝ እዛ ጎልጎታ ላይ ናፍቅ ያለው እውነት ማራናታ። እግዚአብሔር ይመስገን።